I'm very humble. Life inside, but I'm but I'm just here. The chains on chakal so that's it. Buzu nacho. Life full me. Rahab me just stay. Chicken rasu just stay. Duro rasu. Like, siri banyan. Miss Afian rubonya. Like, I have no money. Can I know where I'm going? So many linear blood chalek bro. So slanted me around. Bante what chicken salad siam. Berasu he what chicken salad. Alama binor. Tilik so bino. ስላንተ ያሰበ ጊዜውን ማጠፋ ይመስልሃል? የሚያዩትን አይደሉም፣ በነገራቸው ላይ ልብሳቸውን፣ ሰውነታቸውን፣ ስማቸውን አይደሉም። እነሱ ከዛ የሚበልጥ ያን ነገራቸውን የሚመለከተውን አዌርነስ መረዳቱን ናቸው። ያ መረዳት ከአምላክ ጋር የተገናኙ ያ መረዳት ወደ ምንም ነገር መለወጥ ይችላል። ያ መረዳት ሰላም፣ ደስታ፣ ፍቅር ይሰጣቸዋል። ስለዚህ ራሳቸውን ካወቁ በኋላ አላማቸውን በቁ የሆነ ትዳር ኮች እያደረኩኝ ነበር። የሆነ ትዳር በጣም ኮምፕሊኬትድ የሆነ እሷ በባሏ ደስተኛ አይደለችም ተፋታች ሌላ ውጭ ሀገር ያለ ልጅ ጋር ጀመረች። ገባሽ? ልጅ አላት ማለት ነው። እና ውጭ ሀገር ያለው ልጅ ደውሎ ማነየዘዋል ምን ላድርግ? እቺ ሴት ልጅ አላት ወዳታለሁ፣ ግን ባሏ መጥፎ ነው ስጠይቀኝ የሆነ ቦታ ቆመሽ ምክር ለመስጠት በጣም ፈጣን ዘሽኛል። ሽውት ነው ሲኦልስ ምጨምሮ ማወራው ነገር ትክክል ካልሆነ እኔ ክርስቲያን ነኝ ክርስቶስን ያልመሰለሽ ታናናሾቹን የሚያሰናክል አናቱ ላይ አንገቱ ላይ ድንጋይ ወፍጮ አድርጎ ራሱን ባህር ውስጥ ሊጨምር ይሻላል። ምክንያቱም ታናናሾቹ ነው የሚከታተሉ ሰዎች አሉ። በእድሜ የሚበልጡኝ የተማሩ ትልቅ የሆኑ ሰዎች ይከታተሉኛል። እኔ ማወራው ነገር ወደ ጨለማ ከወሰዳቸው ሲኦል ውስጥ ብገባ ይሻለኛል ማለት ብቻዬን ብቻሽን ማጥፋትና ሰዎችን ማጥፋት ይለያያል። ስለዚህ በጣም ያስፈራኛል፣ በጣም እጠነቀቃለሁ። የማወራው ነገር የሰዎች ልብ እንዳይመርዝ፣ የማወራው ነገር ሰዎች ትዳራቸውን እንዳያፈርስ፣ የማወራው ነገር ወደ መጥፎ ነገር እንዳይሄድ በጣም እጠነቀቃለሁ። አነባለሁ። ገባሽ? ውስጤን ጠይቃለሁ። ከምንም ነገር በላይ ውስጤን ጠይቃለሁ። ኤክስፐሪመንት አደርጋለሁ። ለኔ ያልሰራልኝ ነገር ላንቻለው የማወራው ነገር በሙሉ እኔ ሞክሬ ካየው በኋላ ነው የማወራው። የማላምንበትን ነገር አላወራም። ለኔ ምሰጥ ለኔ ለማነዘዋል የሰጠውት ምክር ነው። ላንቺ ምሰጥሽ ለሱ ምሰጠው ለነሱ ምሰጠው ማለት ነው። ገባሽ? አለበለዚያ ነው ዳስ አይሰራም ማለት ነው። እኔ ያመንኩበትንና ይጠቅማል ብዬ ያመንኩትን ነገር ነው ምሰጠው። ያለማድረግ የማልሄድበት ቦታ የለም። ለመረዳት የማልሄድበት ቦታ የለም። የማላነበው መጽሐፍ የለም። የማልጠይቀው ሰው የለም። ቁጭ ብዬ ከራሴ ጋር አስባለሁ። ምን ማለት ነው? እውነት አለው? የሆነ ሰው እዚህ ቪዲዮ ጋር አስቆሞ ማነያዘዋል አሁን ያወራው ምንድን ነው ቢለኝ እርግጠኛው ይሄን ያልኩት እንደዚህ ነው ብዬ አብራራዋለሁ ነው? ዝም ብዬ ከሆነ መጽሐፍ ላይ ስለነሳው ነው የማወራው። በጣም ተጠቅቄ ፍሮም የገነባሁት መሰረት ከዛ ቦታ ነው የማወራው። ያ ቅድም እንዳልኩሽ ነው። አንዳንድ ጊዜ ይኸውልሽ ማወራው ነገር ትክክል ነው፣ በነገራችን ላይ ግን የምታወሪበት መንገድ ነው የሚለያየው ማለት ነው። ጥቂት ነው ከሆኑ እኮ ሰዎች ማኔዘር ፋንዳመንታሊ አንተ ትምህርት ምንድን አትወርቴ አንድ ለሶስት አራት አምስት ጨርሳቸዋል። ግን በተለያየ መንገድ ነው የምታወሪያቸው። አንዷን ነገር እንዳይደብር አድርገሽ በተለያየ መንገድ መንገድ መቻል አለብሽ። እውነት በጣም ጥቂት ነች፣ ትንሽ ነች፣ ግን መንገዱ ይለያያል። ሲ ትልቁ ቻሌንጅ ቅድም እንዳልኩ በምን አይነት መንገድ ላውራቸው። አውቀዋለሁ እኮ ማውራውን ነገር እኮ፣ ግን እንዴት አድርጌ ላውራቸው? እንዴት ገባሽ? ሀው ይህን ስታስቢ ጊዜ ይፈልጋል፣ ክሬቲቪቲ ነው። እኔ አንዳንድ ቪዲዮ ሳልቀርጽ የምቀርጽበትን መንገድ ሳገኝ እንዴት እንደምደሰት አይዲያው እኮ አለ አብሮ ውስጥ ማለት ነው። እንዴት ነው የማደርገው? ለምሳሌ ስለ ብራስ መተማመን ያወራውታል። ኢትስ ላይክ ዋን ኦፍ ደ ቤስት ቪዲዮስ። እንደዚህ እየመጣሁ በራስ መት አይተሻል። ኢትስ ሶ ፈኒ፣ በጣም ይገርማል፣ እብደት ይመስላል። ፕሮፋውንድ ሜሴጅ ነው የያዘው ማለት ነው። ብዙ ሰዎች ጋር ቫይራል ቪዲዮ ነው። እንደዚህ እየመጣሁ ነው፣ ስልኩን ካሜራውን እየመጣሁ ምን አባ ነው በራስ መተማመን የለኝም ብለህ የምታስበው? በራስ መተማመን ክሎት ነው ምናምን እያልኩ ሰው አቴንሽናቸውን ሁክ ያደርጋል። ያ የአልቲሜት ትግሌ ነው፣ የመጨረሻ ትግሌ ነው፣ ሩጫዬ ነው። ያለ ማግኘት አርቲስት መሆን ማለት ነው። አርቲስት መሆን ሳወራ ቃላቶች እንዴት ነው ማገናኝ፣ የሰውነቴ ቋንቋ ቪዲዮ በተለይ በነገራችን ላይ ፊልም መስራት እንፈልጋለን። በጣም ማለት ሞቲቬሽናል የሆኑ ፊልሞችን መስራት እንፈልጋለን። አዳዲስ ነገሮችን ዲዛይን ማድረግ እንፈልጋለን። ይሄ ደግሞ በጣም ከባድ ነገር፣ በጣም ከባድ ነገር። የለም በፍጹም በፍጹም። በህይወቴ ውስጥ ብዙ ጊዜ እንደዚህ ጫፍ ላይ ደርሼ የተመለስኩባቸው ጊዜዎች አሉ። በተለይ ዩኒቨርሲቲ ገብቼ እያልኩሽ ያ ታይም ለእኔ በጣም ከባድ ነበር።
በጣም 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 ከባድ ነበር። ግን እኔ በፈጣሪ አምናለሁ። ፈጣሪ አምናለሁ. It's my best friend. ጋደኛዬ ነው። አጣጫ የሚሰጠኝ እሱ ነው። ሰዎች እንዳነቃቃ የሚያደርገው ፈጣሪ ነው፣ አምላክ ነው። ከኔ በላይ የሆነ የሚገርም የደስታ፣ የሰላም፣ የፍቅር፣ የኃይል አምላክ አለና መደበቂያ የሱ ነው። ገባሽ? እና አይ ኖው ላይክ ፈጣሪን የምር ካወቅሽው መጥፎ ሰዋት ነው። ፈጣሪን የምር ካወቅሽው ተስፋ አትቆርጭም። ኢቭን ዓለም ሁላ እንደዚህ ቢቀደድብሽ ከሞት በኋላ ራሱ ትልቅ ነገር እንዳለ ስለምታውቂ ተስፋ አትቆርጭም። የኔ ተስፋ ይሄ ምድር አይደለም፣ ላይኩ አይደለም፣ ገንዘብ አለ፣ ትዳር አለ። ገባሽ? የኔ ተስፋዬ ፈጣሪ ነው። ከዚህ የተነሳ ሁሌ ስለማገኘው እንዳዝም ማድረግ ችግር የለም። ተስፋ ልትቆርጥበት የደረስክበት ጊዜ አለ? አዎ በጣም አለ፣ በጣም አለ፣ በጣም አለ። ተስፋ ልቆርጥበት በጣም አለ። ስኬቴን ይወስኑታል ብለህ የምታስባቸው ሶስት ባህሪያት? መጀመሪያ እኔ የእኔ ብቸኛው ጠላት ነኝ። እስካሁን ድረስ የማላምነው ሰው የምጠራጥረው በአይነ ቁራኛ ማየው አንቺን ወይም ጠላቴን አይደለም፣ መንግስትን አይደለም፣ ዋሴን። እኔ ውስጥ ከልጅነቴ ጀምሮ የገባ መጥፎ ሀሳብ አለ። ሳላቅ አንቀላፍቼ ስኖር ድሮ ማለት ነው። አሁን ተነቀቃሪ ስታማሪ አላስገባም። መጥፎ መጻሰፈች በታሪክ ዜና ስታወሪ ወደዛ ዞር በይ። አላስገባም። እንደዚህ አውጥቼ አእምሮዬን ንጹህ አደረገው። ግን ከዚህ ቀደም የገቡ ሳላቅ ዝም ብዬ የወሰድኳቸው ከዚህም ከዚያም የለቃቀምኳቸው መጥፎ ሀሳቦች፣ እነዛ ነገሮች ወደ መጥፎ ነገር ይወስዱኛል። ሁሌ ነው የምታገላቸው። ስለዚህ መጥፎ ጠባዮች አሉ፣ ሶስት አትቢያቸው። አንድ ልበች፣ የሰዎች ውስጣዊ መጥፎ ማንነት አለ፣ ሁላችንም ጋር ማለት ሁላችንም ጋር። ምን ያለካችን? ቅናት፣ ፍርሃት፣ ማጥቃት፣ መጥላት፣ መጠራጠር። ገባሽ? ሰዎችን መጉዳት። እነዚህ የሰው ልጆች በውስጣችን ከመንፈሳችን ተነጥሮ ያለው ስጋዊ ማንነታችን፣ እንስሳዊ ማንነታችን። ይሄ የኔም ያንቺም የሁሉም ሰዎች ጠላት ነው። አንዳንዶች ኢጎ ይሉታል። ገባሽ? ላይክ በስምነም እንደሚባል አታውቅም? በክርስትና የአዳማዊ ማንነት ወይ ምድራዊ ስጋዊ ማንነት ይባላል። ሁላችንም ጋር ገና የሚያጠቃ የሚጠላ የሚገፋፍል ዘረኛ ቂም የሚይዝ ጨለማዊ የሆነ ማንነት አለ ሁላችንም ማለት ነው። ገባሽ? ስለዚህ ያ ማንነቴ ነው እኔን ወደኋላ የሚጎትተኝ። እኔ ከኔ ጋር ሰላም ከሆንኩ አንቺ ከኔ ጋር ጦርነት አገኝ መነገራችን ላይ ማለት ነው። እኔ ከኔ ጋር ሰላም ከሆንኩ ኤቭሪቲንግ ኢዝ ፒስ። እሺ፣ ማኔዘዋል ለፈን ቪዲዮ ይቀርጻል። በእውነት ነው ብላችሁ ያዝናናል። ያላም ከእናንተ ጋር ሰዋራ እዚህ አም ሀፒ አላቃችሁም ሰዎች ግናም ሼሪ አይዲያን ሼሪ እያደረኩኝ ነው። ደስ አይለም? ደስ አይለም? የሆነ በለቀቁት ቪዲዮ የሆኑ ሰዎች አይተው መጡና እየጠየቁኝ ነው። አይ ጆዩ መን አላቅም። ሜቢ አንተ ጠቅላይ ሚኒስትር ትሆናለህ የዛሬ 20 ሁ ኖውስ። ሜቢ አንቺ ራስሽን ቢግ ሚዲያ ካምፓኒ ነው ልሽ ይችላል። ኤቭሪዴ ምን ያዝናናኛል? ሰዎች ጋር ቁጭ ብሎ ማውራት። አንዳንዴ እንበይን ይመጣበት ጊዜ አለ። ሰዎች ህመማቸውን ሲያወሩ፣ ስቃያቸውን ሲያወሩ አእምሯቸው እንዴት እንደሚጫወትባቸው ሳይ ጦር ሜዳ ውስጥ ያለው ሰው ነው ያልገባ። ጦር ሜዳ ውስጥ ያለው ሰው ነው። ኢለት ኢለት ችግራቸው ነው። ሰዎች ይመጣል። አሁን እዚህ ምድር ላይ ለምን እንደመጣው በግልጽ ተገልጦልኛል። እዚህ ምድር ላይ ነው የመጣሁት የሰዎችን ስሜት ለመጋራት፣ ስሜታቸውን ተጋርጬ ካሉበት ከፍ ላደርጋቸው እንደመጣው በጣም ገብቶኛል። ምክንያቱም ሰዎች ለማንም ያልነገሩትን ሚስጥር ይነግሩኛል። ለማንም ያልነገሩትን ለዘመናት ተሸክመው የሚኖሩትን ሚስጥር ይነግሩኛል። ካወሩት በኋላ ደግሞ ሲለወጧል፣ ሲሻሻሉ፣ ሲድኑ፣ ራሳቸውን ሲያገኙል። ያ ነገር በጣም ያስደስተኛል፣ ያዝናናኛል። ከዛ በተረፈ ስፖርት ሰራለው፣ ወርክ አረጋለው፣ አዳዲስ ሰዎችን ማውራት ደስ ይለኛል። በጣም ጸሎት አረጋለሁ፣ ቤት አረጋለሁ፣ ላይክ ቦታዎችን መጎብኘት ደስ ይለኛል። አንዱ ቻሌንጅ ከሀገር ወጥቼ አላቅምና በጣም መውጣት እፈልጋለሁ። ከሀገር ወጥቼ ሌላውን ዓለም ማየት እፈልጋለሁ። አሪፍ መጽሐፍ አነባለሁ፣ አሪፍ ቪዲዮ ያለ የሰዎችን ኢንተርቪው ማየት በጣም ያዝናናኛል። ላይፍን በተለይ ምን ያዝናና? ፈጣሪ ጋር ነው በጣም ያዝናናል፣ በጣም ያስደስተኛል፣ በጣም እንጆ ያደርገኛል። ፍጥረትን ሳይ፣ ሰዎችን ሳይ፣ ህፃናትን ሳይ፣ አም ቬሪ ሀምብል ላይፍን ሳይ በጣም በጣም ደስ ይላል። ብቻዬን ሰው ጫካው ሰው ደስ ይለኛል። ብዙ ናቸው ላይፍ ሁሉ። ረሃብም ያስደስተኛል፣ ችግር ራሱ ያስደስተኛል። ድሮ ራሱ ላይክ ሲርበኛውን መጽሐፍ እያለ እርቦኛል። ላይክ አይ ሀቭ ኖ መኒ
Can I know where I'm going? Yet in the mirror sack, oh man, Manyazewal. Like, it is good. ያዝናናኛል ያንን ሳይው ማለት አንዳንድ ጊዜ በኋላ ዞር ብዬ ላይፌንስ ስመለከት ብዙ የለመንኳቸውን ነገሮች የሚመስሉ ነገሮች እጅ ላይ እንደዚህ ገብተዋል። ያዝናና የፈለግኩትን ነገር ከሆነ የፈለግኩትን ነገር እጅ ያስገብቸው ሳ እዚ ላይፍ በጣም ደስ ይላል። አሁን በጣም እየተነቃቃ አሁን በጣም ሰዎች ቲክቶክ ላይ ማያለው አንዳንድ ሰዎች እየመጡ ነው። እስናት ምንም አልተሰራም ነው ዜሮ ብል ይቀልል ግን የሰሩ ሰዎች አሉ። ዶክተር ምረት ነዳይ ድሪምስ ኢቭን አገልጋይ ዮናታን አክሊሉ ምን እንዴት ነው ማቀው ሰዎች ይመጡና እንደዚህ እንትና የሚባል ሰው እኮ አለ ይሉሽ እንትና የሚባል ሰው እኮ አለ አይተውታ ቃል ተከታተለዋል ነው። እኔ ግን በብዛት ነገር የመጣው ላይክ ኢንተርኔት ስላለ ኢንተርናሽናል ሰዎች ነው የምንከታተላቸው እንድ አሉ። ምን ላይ ደረጃ ደርሷል? ኦልሞስት ዜሮ ብል ይሻለኛል ከሌላው ዓለም ጋር ሳወዳደር ማለት ነው። which means I'm not like እዚህ ሀገር እየለፉ ያሉ ሰዎችን ነገር ኤክስ ለማድረግ ብዬ አይደለም። በጣም እየጣሩ ያሉ መጽሐፍ ያሳተሙ ሰዎችን እየረዱ ያሉ ሰዎች አሉ። ግን እንደ ኢንዱስትሪ እናውራካል ኢንዱስትሪ የለም። ኢቭን ስፒከርስ አሶሲሽን የለም። ገባ ተገናኝተን አናወራ ይዘሽኛል። ኢንዱስትሪ ስለሌለ ከሌላው ዓለም ጋር ስናስር ዜሮ ነው ያለው። ግን at the same time ከባዶ ሜዳ ተነስተው እየጣሩ እየገፉ እየሮጡ ያሉ ሰዎች አሉ። እነዛ ሰዎች ስትመለከቺ በጣም የሚያበረታታ ነው። አሁን ግን ትራስም ከዚህ በኋላ the thing እየሆነ ነው የሚመጣው ማለት ነው። ብዙ ድርጅቶች አሉ፣ ብዙ ሰዎች አሉ። እኔን ያነቃቃኝ ፈጣሪ ራሱ ያነቃቃኛል። እኔ ራሱ ራሴን አነቃቃለሁ። ላይክ አንድ ጊዜ የምን ብሪሊየንት ጥያቄ ራሴን ጠየቅኩኝና ቆይ እኔ ግን ማነው የሚያነቃቃኝ? ብዙ ሰዎች አሉ። ይገባሽ? የሚያነቃቁኝ ብዙ ሰዎች አሉ። ለምሳሌ ቅድም ያልኩሽ አስተማሪ የሚገርም ሰው ግን he is like wow ነገሮች የሚሰራበትን መንገድ የተረዳ ሰው የሚገርም ሰው ከሱ ጋር ቁጭ ብዬ ሳወራ ዝም ብዬ ማድመጥ ነው ማለት ነው። መጽሐፉን እየጻፈ ነው ማለት በቀር በቀር ከወጣ I'm gonna recommend ሚገር አሁን ከሱ ጋር ሳወራ በጣም ደስ ይለኝ። የሚያነቃቁኝ ሰዎች አሉ። ሰዎች ስልሽ ላይክ አም ለመማር ልቤ በጣም እየተከፈተ ነው። ከዚህ ተነሳ ትል ልታነቃቃኝ ይችላል። ወፍ ፀሐይ ሊያነቃቃኝ ይችላል። ኢንተርኔት ላይ የሚገራሩ ሰዎች አሉ። በጣም ትልቅ ሰዎች አሉ። እኔ ሰዎችን መከተላቸው ከበስተጀርባ ያለ ታሪካቸውን ለማየት ሲያወሩ ሲጠየቁ ኢንተርቪው ሲያደርጉ ያንን ማድመጥ በጣም ያስደስተኛል። ግን ራሴን ነው በራሴ እነቃቃለሁ። አላማዬን ሳይ ልቤን ሳይ ኢንቴንሽኔን ሳይ ከየት እንደተነሳው የት እንዳለው ወዴት እንደማቀር ሳይ ይሄ ልጅ ያነቃቃል። ጆርናሎቼን ሳነ በጣም እነቃቃለሁ። ስራዎቼን ሳነ በጣም እነቃቃለሁ። ሰዎች ደግሞ ተለውጠው ማንያዘዋል እመነኝ የምታወራው ነገር አልወደቀም እኔ ተለውጬበታለሁ ብሎ የሚልኩ ሰዎች አሉ። የሚባርኩ ሰዎች አሉ። የልብ ይሳካ የሚሉ ሰዎች አሉ። ያንን ሳይ ኢንስፓየር ነው። ያ አሉ። የመጀመሪያው እኛ ሀገር ላይክ አስተማሪ ነው አሸናፊ ታዬ ይባላል። እሱም ቢከታተሉት በጣም አሪፍ ነው። አክቹዋሊ አሁን ሶሻል ሚዲያ ላይ አይደለም በቅርብ ጊዜ ጀምራል ብዬ አስባለሁ። ግን ማለት እኔ ኤቭሪዴይ ባልከታተላቸውም ግን ኢትዮጵያ ውስጥ ለምሳሌ ኤቭሪዴይ ባልከታተላቸውም ምክንያቱም ማይ ቲንግ ኢዝ ላይክ ራሴን ሰማለሁ አደምጣለሁ ማነባቸው መጽሐፎች አሉ ኢንተርኔት ላይ ነው የኔ ሰዎች ያሉት ማለት ነው። ግን ከሰዎች ሰማ ዳዊት ድሪምስ ኢዝ አ ጉድ ስፒከር ኤንድ መጽሐፍ ጽፏል። አላነበብኩም ግን አይቼዋለሁ መጽሐፉን። ኢዝ ቬሪ ናይስ ሪኮመንድ አደርጋለሁ። ብዙ ሰዎች እንደወደዱት ነግረውኛል። ለምንድን ነው ዳዊትን ሙሉ በሙሉ ባልከታተልም ግን እሱ የሚከታተሉ ሰዎች ይከታተላል። ምን ተማራችሁበት ላል ገባምልን ላይክ አሉ ሰዎች ዶክተር ምረት ሲያወሩለት ሰማለሁ። ውጭ ሀገር አብዛኞቹ ውጭ ሀገር ናቸው። ቦብ ፕሮክተር፣ ጌሪ ቬነርቻክ፣ ዴቪድ ጎግንስ፣ ጂም ሮን ብዙ ናቸው። እነዚህ ብዬ እንደዛ ሌስ ብራውን፣ ቶኒ ሮቢንስ፣ ቶም ብልዩ ላይክ ብዙ ናቸው። በዚህ በኩል ያገኘኋቸው ሰዎች ማለት ነው። እነሱ በጣም ብዙ ናቸው። እኛ ሀገር ምንድን ነው አት ስኬል አታገኝም። የሆነ ኢንፎርሜሽን ማለት አት ስኬል በጊዜ አጠቃቀም ዙሪያ ብትይ፣ ሪሌሽንሽፕ ላይ ብትይ፣ ኮንፊደንስ ላይ ብትይ አት ስኬል ኢንፎርሜሽን አታገኝም። ከባድ ነው።
ግን ይሄ ካለ እንግሊዘኛ ከቻልሽ ጫወታው አለ። የሚገራረመው ዓለም ላይ ሊዲንግ ኤክስፐርቶችን ማግኔት ቻለሽ ማለት ነው። ያባሽ ሊዲንግ ኤክስፐርቶች ማለት ከምንም በላይ ግን ሰዎች ልባቸው እንዳይደምጡላ እኔን አይደለም ኦር ዶክተር ምረትን ዳይድ ድሪምስን ብሮ ፕሮክተርን ጌሪቪን አይደለም ልባቸውን አምላካቸውን ቢያደምጡ አልቲሜት ሞቲቬሽን ከውስጣቸው ይወጣል ብያ ነው። That is nigger motivation. ብዙጊዜ ኢንተርቪው ላይ ኢንተርቪው ላይ ስናይ ብዙጊዜ ከራሳችሁ ጋር አሳልፉበት እና ፐርሰናል አንተ በፐርሰንቴጅ ብታስቀምጠው ከሰው ጋር የምታሳልፉ ጊዜ እና ከራስ ጋር የምታሳልፉ ጊዜ? አብዛኛውን ሰዓት ከራሴ ጋር ነው የማሳልፈው። አብዛኛውን ሰዓት ማለት አሁን ግን ስራዬ ደንበኞች አሉ እመጣለሁ አገኛለሁ ቲም አለኝ ወጥቼ ከነሱ ጋር ስብሰባ ማድረግ አለብን ገባም ላይ የተለያዩ ሰዎች ጋር ይደውሉኛል አብረን እንስራ ይሉኛል። ከዚህ የተነሳ በስራ ምክንያት አገኛለሁ በስራ ምክንያት ከዛ በተረፈ ብቻዬን ሌላ ምንም ፕሮግራም የለኝም። ስራዬና ስራዬ ነው። ብቻዬን ቁጭ እላለሁ አስባለሁ ስፖርቴን እሰራለሁ አነባለሁ ኮንቴንቲን ክሬት አደርጋለሁ። አብዛኛውን ሰዓት ምን ያስደስታል ብትለኝ ብቻዬን ነው። ምክንያቱም ስቲል ያላከምኩት እዚህ ውስጥ ያለ ጥርጣሬ አለ ፍርሃት አለ ያን ማየት እፈልጋለሁ። ሰዎች ጋር ስሆን አሁን ከእናንተ ጋር ስሆን እያወራሁ ነው ራሴን እያየሁ አይደል። ብቻዬን ብሆን ግን ዛሬ ምን አድርጋ ምን እያሰብክ ነው አላማ ምንድን ነው የምታወራውን እየኖር ከሆነ ኮንትነጋ ኮስ ታወራ ዋሽታ ነበር እውነት ነው። ያንን ጋፓ ያለ ብዙ ሰዎች ይሄ ነገር ስለሚያስፈራቸው ዘለው ቲቪ ላይ ይገባሉ ሶሻል ሚዲያ ላይ ይገባሉ መጽሐፍ ላይ ይገባሉ ያመልጥቷል። እኔ ያን አልፈልግም። ፊት ለፊት መጋፈጥ እፈልጋለሁ። ደካማ ጎኔን ድህነቴን ችግሬን ፍርሃቴን ፊት ለፊት ፌስ ማድረግ እፈልጋለሁ። እዚህ ካደረካቸው ሰው ምን ይለኛል በተጨነቃለህ ብሮ ሚለዋል አንድ በጣም የሚገርም ነው። ያን ቪዲዮ በምን አይነት ስቴት ውስጥ ሆኜ እንደፈጠርኩት አጠይቀኝ። ግን ሳየው አንድ ሺህ ጊዜ ነው ያየሁት። እኔ ራሴ በጣም አይቼው ሰወዶ ነው ያወጣል። በጣም ደስ ብሎኝ ነው ከልቤ ነው ያወጣል። ስለ ሰው ምን ይለኛል ብላትጨነቅ ብሮ ሰው ስለአንተ የሚያወራው በአንተ ህይወት ውስጥ ችግር ስላለ ሳይሆን በራሱ ህይወት ውስጥ ችግር ስላለ አላማ ቢኖር ትልቅ ሰው ቢሆን ስለ አንተ እያሰበ ጊዜውን የሚያጠፋ ይመስልሃል? እንደዛ ነው የሚለው ኮንሴፕቱ። እና ኢወዝ ትልልቅ አርቲስቶች ጽፈው ወደኛ ብዙ ሰዎች ጋር ዞራል ቫይራል አንጎኛ በጣም ሂት ነው ያደረገው። እኔ ጋ 160 ሺህ ምናምን ታዩ። ግን ሌሎች አርቲስቶች ጋር ሌሎች ሰዎች ጋር በጣም ብዙ ቦታ ነው የደረሰው። እና ደስ የሚል ቪዲዮ ነው ሳየው እኔ ራሱ ስቲል ደስ ይለኝ። ሌላ ስቴት ውስጥ ነው የሚለቀለው። እሺ የምላቸው ነገር ሁሌ እንደምላቸው ነው። የመጀመሪያው ነገር ራሳቸውን ማወቅ መቻል አለባቸው። ራሳቸውን ስላቸው አሁን ትንሳኤ ብለሻል። ትንሳኤ ስምሽ ነው። ማኔዝዋል ስሜ ነው። በፍቃዱ ስም ነው። ከዛም ይበልጥ ማንነት ያለ ኦሪጂናል የሆነ ማንነት አለ። ምንም ነገር ማድረግ የሚችል ያቆታል። ውስጣቸው ቲጂ አድርጊ ከሆኒ ይሄ አንቺ ላይ መጠሽ ወደዛ የሚል ፓወርፉል የሆነ ማንነት አለ። ያንን ነገር ሰዎች አያውቁት። ያን ነገር ቢረዱት ያ ነገር ወደ ፈለጉት አቅጣጫ ይሄዳል። ስለዚህ ቆም ብለው ከራሳቸው ጋር ራሳቸው ማለት ይችላል። ንግግራቸው፣ አስተሳሰባቸው፣ የባንክ አካውንታቸው፣ አለባበሳቸው፣ ውሏቸው፣ ሰውነታቸው፣ ሃይማኖታቸው እንደሌላ ሰው ሆነው ቢመለከቱ የሚያዩትን አይደሉም። ብራይታቸው፣ ልብሳቸው፣ ሰውነታቸው፣ ስማቸው አይደሉም። እነሱ ከዛም ይበልጥ ያን ነገራቸውን የሚመለከቱን አዌርነስ መረዳቱ ናቸው። ያ መረዳት ከአምላክ ጋር የተገናኙ ያ መረዳት ወደ ምንም ነገር መለወጥ ይችላል። ያ መረዳት ሰላም፣ ደስታ፣ ፍቅር ይሰጣቸዋል። ስለዚህ ራሳቸውን ካወቁ በኋላ አላማቸውን ቢያውቁ እዚህ ምድር ላይ ለምን እንደመጡ የመጡበት ምክንያት ሰላም፣ ደስታ፣ ፍቅር ይዘው የሚወዱትን ነገር ለማድረግ ነው። እግር ኳስ መጫወት ይሁን ሞቲቬሽናል ስፒከር መሆን ይሁን ጸሐፊ መሆን ይሁን ጠቅላይ ሚኒስትር ዋትኤቨር ኢት ኢዝ ይቻላል። ግን ለማገልገል ለመስጠት እኔ አይደለም ላይፍ እኛ መስጠት ነው ማገልገል ነው ለሚመጣው ትውልድ ማሸጋገር ነው። ይሄንን የሚያደርጉበት ነገ ውስጥ ያለ ቁልጭ ያለ ትልቅ ዓላማ ቢኖራቸውና ከአሁን ተነስተው ወደዛ ዓላማ ሁል ጊዜ በጸና በትዕግስት በሩጫ ገባሽ በመድከም በመውደቅ በመነሳት ቀስ እያሉ ቢራመዱ ህይወታቸው ኢቨንቹዋሊ የተስተካከለ ይመጣል። የፈለጉትን ነገር ከእጃቸው ያስገባሉ። ይህንን ለማድረግ የተራቡ ሰዎች መሆን አለባቸው። ለማወቅ፣ ለመረዳት፣ ለመማር ወደ ቀጣይ አቅጣጫ ለመሄድ ከብሶስ ግን የተማሩ መሆን መቻል አለባቸው። ይህን የሚያደርጉ ከሆነ በእርግጠኛ ራሳቸውን ያገኛሉ፣ ዓላማቸውን ያገኛሉ፣ የሚፈልጉበት ቦታ ይደርሳሉ፣ ለሀገራቸው ለዓለም እሴት ይሆናሉ።
Thank you so much. እኔም ስለመጣችሁ ስለጠየቃችሁ ከልብ አድርጌ አመሰግናለሁ። ክብራትና ክብራን ከነሱ ጋር የነበረን ቆይታ ይሄንን ይመስል ነበር። ሀሳብና አስተያየታችሁን ከታች ከcomment ሳጥን ውስጥ አስቀምጡ። ላይክ ሼር አድርጉ። የማኔዝዋል የዩቲዩብ ቻናል ይጠቅማል ብላችሁ ካሰባችሁ ለጓደኞቻችሁ ሼር አድርጉ፣ ሰብስክራይብ አድርጉ። አሎሰንሽን አላገኘሽ። ስለዚህ ከዚህ በኋላ አላማሽ ምንድነው ሲባል አላማዬ አላማዬን ማግኘት ነው ይባላል። ያን እየፈለግ አላማዬ አንተ ሰላም እንትን ነው ያው ሰላም ኢንስፓየር ማለት ነው። እንደኔ ማለት ነው። አዎ ሙዚቃሽን ስፒከር አድርጎ እሺ። በምትሰራው ሰው ምንድነው ያሰራው? ኦ ስፋለ ሙዚቃ። ኦ ማይ ጋድ ኢትስ ጉድ። አብራችሁ ስለነበር በጣም ደስ ብሎኛል። ሰብስክራይብ አድርጉ። ቴንክ ዩ ሶ ማች።